አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሊፍ ሚዲያ ቤተሰቦች እንዴት ናችሁ? ዛሬ የሰሃባ ቢን አዋም ረዲየላሁ አንሁ ህይወት ታሪክ ባጭሩ እንቃኛለን። አብራችሁን ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ፣ የደውል ምልክቱንም ይጫኑ። ዙበይር ቢን አዋም የሰለመው የ8 አመት ልጅ ያለ ሲሆን ወደ መዲና ሲሰደድ እድሜው 18 አመት ነበር። በሰለመ ጊዜ አጎቱ በጣም ተቆጣ። ጠራውና ወደ ክህደት ተመለስ ይያለም እሳት አንድዶ በጭስ በማፈን ቀጠው። ዙበይርም በፍጹም አልከፍርም ሲል በእምነቱ ጸና። ዙበይር የሰለመው በጣም ቀድሞ ነው። ያኔ ገና ልጅ ቢሆንም አላህ በእስልምና ልቦናውን ከፈተለት። እስልምናን በቀዳሚነት ከተቀበሉ ሙስሊሞች መካከል አንዱ ነው። በእስልምና ታሪክ መጀመሪያ የተመዘዘው ሰይፍ የዙበይር ሰይፍ ነበር። ዙበይር የአዋም ልጅ የኹወይልድ ኢብን አልአሳድ ኢብን አብዱል ኢዝ ኢብን ቁሰይ ኢብን ኪላብ ነው። በቁሰይ በኩል በነብዩ ሰለላሁ ዐለይሂ ወሰለም ጋር በዝምድና ይገናኛሉ። እናቱ የነብዩ ሰለላሁ ዐለይሂ ወሰለም አክስት ሶፊያ ቢንት አብዱል ሙጣሊብ ናት። በጃሂልያም በእስልምናም ዘመን ስሙ ዙበይር ሲሆን አቡ አብደላህ በሚል ቅጽም ስምም ይታወቃል። እርሱና ጣለሃ በአንድ አመት ውስጥ ተወለዱ። በተመሳሳይ አመት ውስጥም ሻሂድ ሆኖ ተገደሉ። ጣለሃ በተወሳ ቁጥር ምን ጊዜም አብሮት ይወሳል። ዙበይር ሲወሳም ጣለሃ አብሮ ይወሳል። ጣለሃና ዙበይር በበርካታ ባህሪዎች ይመሳሰላሉ። ሁለቱም ባለጸጋዎች፣ የተከበሩ በአላህ ላይ ጽኑ እምነት ያላቸውና በጣም ጀግኖች ነበሩ። ሁለቱም በጀነት ተበስረዋል። የዙበይር አንኳር ገድሎች። ዙበይር አንድም ቀን ለጣዖት አልሰገደም። በጃሂልያም ዘመን ጸያፍ ድርጊት አልፈጸመም። ከአላህ መልእክተኛና ከሙጃሂሮች ጋር ተሰዷል። ወደ ሁለቱም ቂብላዎች የመስገድ እድል አግኝቷል። አንድ ቀን ሙስሊሞች ዳረል አርቀም ከተባለው ቦታ በድብቅ ተሰብስበው እያለ የአላህ መልእክተኛ ተገደሉ የሚል ወሬ ተናፈሰ። ዙበይር ወሬውን ሲሰማ እጅግ ተቆጣ። ቁጣውም እንደ ብርቱ የመሬት ነውጥ ኃይለኛ እሳተ ገሞራ ወይም አስፈሪ መብረቅ ሆነ። ሰይፉን ከአፎቱ መዞ ይህን አሳዛኝ ወሬ ለማጣራት ገሰገሰ። ከመካ ከፍታ ላይም የአላህ መልእክተኛ አገኙት። ምን ሆኖ እንደው ሲጠይቁት የሰማው ወሬ ነገራቸው። ያሰበውንም አጫወታቸው። የአላህ መልእክተኛ ለርሱም ለሰይፉም ድል አድራጊ ይሆኑ ዘንድ ዱዓ አደረጉላቸው። አዎ ዙበይር የላቀ ክብር ሊቸረው የተገባ ሰው ነው። ለክብሩ ተከታዩ የአላህ መልእክተኛ ምስክርነት ይበቃዋል። ሁሉም ነቢያት ሐዋርያ አላቸው። የኔ ሐዋርያ ዙበይር ቢን አልአዋም ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰኢድ ቢን ሙሰየብን በመጥቀስ ፈዳኢሊ እንደዘገቡት ዙበይር መካ ውስጥ እያለ ነቢዩ ተገደሉ የሚል ወሬ ሰማ። ከድንጋጤ የተነሳ ሰይፉን ይዞ እርቃኑን ወጣ። መንገድ ላይ ነብዩ ሰለላሁ ዐለይሂ ወሰለም አገኙትና ምን ሆኖ ነው ሲሉ ጠየቁት። እርሶ ተገደሉ የሚል ወሬ ሰምቼ ነው አላቸው። ታዲያ ምን ልታደርግ አሰብክ ሲሉ ጠየቁት። የመካውያንን ደም አንድም ሳላስቀር እንደ ጎርፍ ላፈሰው ወሰንኩ አላቸው። ሳቁና ኩታቸውን አውልቀው አለበሱት። ወዲያውም ጅብሪል ወረደና እንዲህ አላቸው፣ አላህ ሰላምታ አቅርቦልሃል፣ ለዙበይርም ሰላምታይን አድርስልኝ ብሎሃል። በአላህ መንገድ ሰይፉን የመዘዘ የመጀመሪያ ሰው በመሆኑ አንተ በነቢይነት ከተላክ ጀምሮ እስከ ዕለተ ቂያማ ድረስ ለአላህ ሲሉ ሰይፍ የሚመዙ ሰዎችን ሁሉ የሚያህል ምንዳ የእነርሱ ምንዳ ሳይጎድል አላህ እንዳዘጋጀለትም ትነግረው ዘንድ አዝሮሃል አለው። ቢን ሰዓድ ጠበቃት በተሰኘ መጽሐፋቸው ውስጥ እንደዘገቡት ዙበይር እንዲህ ሲል አውግቷል። የበድር ዕለት መላኢኮች ከቦቃ ፈረስ ላይ ሆኖ እና በቢጫ ጥምጣም ለብሰው ወረዱ። ዙበይር ያኔ ቢጫ ጥምጣም ለብሶ ነበር። መልእክተኛውም ነቢዩ ሰለላሁ ዐለይሂ ወሰለም መላኢኮች በዙበይር ሰማይ ላይ ወረዱ ሲሉ ተናገሩ። ኢብን ኢስሐቅን በመጥቀስ ዩኑስ እንዳወሱት
የበድር እለት የቁረይሾች አርማ ተሸካሚ የነበረው አቡ ጦልሃ አል አብደሪይን ለሁለትዮሽ ግጥሚያ ሙስሊሞችን ጋበዘ። ሰዎች ከርሱ ሲሸሹ ዙበይር ሊገጥመው ወጣ። ዘሎም ከግመሉ ላይ ወጣበት፣ ይዞትም ወደ መሬት ወረደ፣ በሰይፉም አረደው። የአላህ መልእክተኛም አድራጎቱን አሞገሱ፣ እንዲህም አሉ፦ ሁሉም ነቢያት ሐዋርያት አሏቸው፣ የኔ ሐዋርያ ዙበይር ነው። ሰዎች ከርሱ ወይንም ከቢን ጠለሃ ሲሰሹ ሳይ ዙበይር ሊፋለመው ባይወጣ ኖሮ እኔ እፋለመው ነበር። በኡሁድ ዘመቻ እለትም የቁረይሽ ሰራዊት የጦርነቱን መስክ ለቆ ወደ መካ ካቀና በኋላ ነቢዩ ዙበይርንና አቡበከርን የቁረይሾች ሰራዊት ያሳድዱ ዘንድ አሰማሯቸው። ይህን ያደረጉት ቁረይሾች የሙስሊሞችን ብርታት እንዲያዩና ወደ መዲና ተመልሰው ውጊያ ለመጀመር እንዳያስቡ ለማድረግ ነው። አቡበከርና ዙበይር 70 ሙስሊሞችን አስከትለው ቁረይሾችን ያሳድዱ ጀመር። የሚያሳድዱት ጦር ጊዜያዊ ድል ያገኘ ሰራዊት ቢሆንም እነ አቡበከር የተከተሉት የጦርነት ስልት ቁረይሾችን ለማስደንገጡ አልቀረም። የሙስሊሞችን ኪሳራ በተመለከተ ስሌታቸው ስህተት እንደሆነ እንዲያስቡ አደረጉ። በተጨማሪም በአቡበክርና በዙበይር የተመራውን ኃይልና ጥበብ ያሳየው ይህ ጦር ከኋላም በነቢዩ የሚመራ ሌላ ጦር ያስከተለ እንዲመስላቸው አደረጉ። ስለሆነም ወደ መካ መዲና በፍጥነት ለማምለጥ ተገደዱ። የየሙርክ ዘመቻ ዕለት በርካታ የሙስሊሞች ጦር ከሮሞች ግዙፍ ሰራዊት ፊት ሲያፈገፍግ ዙበይር በተመለከተ ጊዜ ትዕይንቱን መታከስ አልቻለም። አላሁ አክበር በማለት ወደ ሮሞች ጦር ገስግሶ ክፉኛ አጠቃቸው። የታላቁ ዙበይርን የእስልምና መሰረት ስናይ ደግሞ ኡርወት ቢን ዙበይር እንዲህ ሲል አውግቷል። የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች የየሙርክ ቀን ለዙበይር ካህዲያንን አጥቃልን፣ እኛም አብረንህ እናጠቃቸዋለን አሉት። እኔ ሳጠቃ ወደ ኋላ እንዳትቀሩ አላቸው። አናደርገውም አሉት። ሮሞቹን ብቻውን አጠቃ። ሰልፋቸውን ሰንጥቆም አለፈ። የተከተለው አልነበረም። ተመልሶ ወጣ። የፈረሱም ልጓም ያዙና ሁለት ጊዜ ከትከሻው ላይ መቱት። አንደኛው የበድር ዕለት የተመታበት ቦታ ነበር። እነዚህ ምቶች ከፈጠሩት የአካሉ መስተርጎድ ውስጥ በልጅነቴ ጣቴን እያስገባሁ እጫወት ነበር። አብደላህ ቢን ዙበይር አብሮት ነበር። እድሜው 20 ዓመታት ነበር። ከፈረሱ ላይ አወጣው። አንድ ሰውም ወከለለት። ቡኻሪ ዘግበውታል። ዑመር ቢን አልኸጣብ እንዲህ ብለዋል። ዙበይር ከእስልምና መሰረቶች መካከል አንዱ ነው። ዙበይር ለዲኑ ታማኝ ሆኖ በአላህ መንገድ በተደረገ ትግል መስዋዕት ሸሂድ እስከሆነበት ዕለት ድረስ ለአላህ መልእክተኛ በገባው ቃል ኪዳን እንደጸና ኖሯል። ሐሰን ቢን ሳቢት የተባለ ገጣሚ ይህንን በማስመልከት እንዲህ ብሏል። ለነቢዩ የገባውን ተጠባብቆ ቃል ኪዳኑን ዝንፍ ሳይል ከቅንፍኖት ሆኖ የእርሳቸው ሐዋሪ ያረዳት ቃሉን ከተግባሩ አዋዶ ፍትህን ከቃሉ አዋህዶ የእርሳቸውን ጎዳና ጠብቆ የሐቅን ወዳጅ አጥብቆ እውቅ ፈረሰኛ ጀግና ታዋቂ ስመ ገናና እስልምናን በመታደግ ያካበተ ክብር ዝና ታላቁ ነቢይ ሙስጠፋን ከጠላት ጥቃት ተከላክሏል። ዝንብ እንኳን እንዳያርፍባቸው ነፍሱን ሽጦ ገዳይ ጥሏል። በገፍ ይመንዳው ጌታ መቼም ማያልቅበት ስጦታ ሲገጥሞታል። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ በጀነት አብስረውታል። ጠለሃና ዙበይር ጀነት ውስጥ ጎረቤቴ ናቸው። ጀነት ውስጥ የአላህን መልእክተኛ ጉርብትና ታድሏል። ኢብን አባስ ስለ ጠለሃና ዙበይር ተጠይቀው እንዲህ ብለዋል። አላህ ይዘንላቸው። በአላህ እምላለሁ ሙስሊሞች፣ ሙእሚኖች፣ ደጋጎች፣ አላህን የሚፈሩ በጎ ሰሪዎች፣ በላጮችና ንጹሃን ነበሩ። ቡኻሪና ሌሎችም እንደዘገቡት ዙበይር የተገደለው በ36ኛው ዓመተ ሂጅራ በወረሃ ረጀብ ሲሆን ገዳዩ አምር ቢን ጀርሙዝ ይባላል። ለዙበይር አላህ ይዘንለት። የተከበራችሁ አድማጮቻችን፣ ለዛሬው የያዝነው መሰናዷችን ይህንን ይመስል ነበረ። ፔጃችንን ላይክ እና ሰብስክራይብ በማድረግ ሀሳብ አስተያየት ልትሰጡን ትችላላችሁ። በቀጣይ እስክንገናኝ ድረስ
እንደ ረሱል ሰሐቦች ለዲናችን ምንፋለም والله ያድርገን ሰላም አለይኩም ወራህመቱላሂ ወበረካቱ ሰላም አለይኩም ወራህመቱላሂ ወበረካቱ አዳዲስ እስላማዊ ዳዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ የደውል ምልክቱንም ይጫኑ